ዛሬ በሚከናወነው የተማሪዎች ምረቃ መርሃ ግብር ላይ የምስጋናና የውቅና ሽልማት ለመቀበል በክብር ተጋብዛችሁ የመጣችሁ መጋቢ ዮሐንስ ባሰና እንዲሁም ወንጌላዊ አስፋው ደምሴ ከ55 ዓመታት በላይ ስለ ወንጌል ካሳለፋችሁት መከራና ካደረጋችሁት ብርቱ ተጋድሎ በኋላ ዛሬ ለዚህ ታላቅ ክብርና እውቅና ሽልማት በመብቃታችሁ የተሰማኝን ደስታ ለመግለጽ እወዳለሁ። ገሊላ ኢንተርናሽናል ሴሚናሪየም በኢፌድሪ ህገ መንግስት 691 ህዝባር 23 የተቀመጡትን ድንጋጌዎችና አዋጅ መሰረት በማድረግ በ2007 ዓመተ ምህረት በፌደራል ጉዳዮች ሚኒስቴር በህጋዊነት በቁጥር 00730 ተመዝግቦ ተማሪዎችን በመጀመሪያ ዲግሪ፣ በማስተርስ ዲግሪ እና በዶክተራል ዲግሪ ደረጃ የክርስቲያን አውድ በጠበቁ በሊደርሺፕ ኢን ማኔጅመንት፣ በካውንስሊንግ ሳይኮሎጂ፣ በቢዝነስ አድሚኒስትሬሽን፣ በሶሻል ወርክ እና በቲዮሎጂ የትምህርት ዘርፎች ለማስተማር ፍቃድ አግኝቶ አያሌ ምሁራንን ለቤተክርስቲያንና ለሀገር ጉልህ ተስፋ ያላቸውን ምሁራንን በማፍራት እጅግ ትልቅ ተጽዕኖ እያመጣ ያለ ክርስቲያናዊ ዩኒቨርሲቲ ነው። ገሊላ ኢንተርናሽናል ሴሚናሪየም በዓለም ዙሪያ ከ40 በላይ ካምፓሶችን በመክፈት እያገለገለ ካለው ከኒው ላይፍ ባይብል ኮሌጅ ኤንድ ሴሚናሪ ጋር በአጋርነት የሚሰራ ሲሆን በአሶሲሽን ኦፍ ኢንዲፔንደንት ክርስቲያን ኮሌጅ ኤንድ ሴሚናሪስ እየተባለ በሚጠራውና በመላው ዓለምና በአሜሪካን ሀገር በስሩ 600 ኮሌጆችን በአባልነት በያዘው ህብረት ውስጥ አባል በመሆን በእነዚህ 600 ኮሌጆችና ሴሚናሪዎች ተቋማችን ተቀባይነት እንዲኖረው አድርጎታል። ይሁንና መማር ማለት የዲግሪ ቆብ ከመጫን ያለፈ በሰዎች ህይወትና አኗኗር ላይ ጉልህ አስተዋጽኦ ማድረግ መሆኑን በእጅጉ እናምናለን። ትምህርት በማህበረሰብ ውስጥ የሰለጠነና ትክክለኛ ስነ ምግባር ያላቸውን ዜጎች ያፈራል። የአንድ ሀገር የተማረ ሰው ኃይል ማደግ ያለፈውን ለመመርመር ያለንበትን ለመረዳትና መጪውን ለመተንበይ የሚያስችል አቅም ይፈጥራል። እንደናንተ አይነት ተጨማሪ የሆነ ክርስቲያናዊ እውቀት ያላቸው ዜጎች ደግሞ ትክክለኛ ሀሳቦችን ይጸንሳሉ። አካባቢያቸውን ብቻም ሳይሆን ማህበረሰቡን ለማሻሻል የሚረዱ ፕሮጀክቶችንም ይወልዳሉ። በመሆኑ የምስራቹን የወንጌል ለትውልድ ለማድረስ ሲሉ በነፍሳቸው ተወራደው ቦታና ጊዜ ሳይገድባቸው በየትኛውም ሁኔታ ውስጥ ዋጋ የከፈሉ ዘመናቸውን በሙሉ በጽናት ያገለገሉ በርካታና አንጋፋ የወንጌል አርበኞች አሉ። ታዲያ እነዚህ ጀግኖች አባቶቻችን ለነገ ብለው ያስቀመጡት ጥሪት ባለመኖሩ ዛሬ ጧሪና ደጋፊ ሳይኖራቸው በየስፍራው ተረስተው የሚገኙ ቁጥራቸው አያሌ ነው። ገሊላ ኢንተርናሽናል ሴሚናሪየም እነዚህን አንጋፋ የወንጌል አርበኞች በመደገፍ ለትውልድ ምሳሌ ሆኖ ከማስተማሪያነቱም በተጨማሪ በቀረው እድሜ ዘመናቸው በእኛ አዝነው ከሚያልፉ ይልቅ ትውልዱንና ምድሪቱን ባርከው ወደ እረፍታቸው ቢሄዱ እጅግ አስፈላጊ መሆኑን አጥብቆ ያምናል። መጽሐፍ ቅዱሳችንም ቢሆን ያስተማረው የሕዝቡ መባረኪያ መንገድ ይህ መሆኑ ብቻም ሳይሆን አባቶቻችንን ማክበር በሚያስፈልጋቸው ከጎናቸው በመቆም የብስለትን ማሳያ መሆኑን ይጠቁማል። ስለሆነ በቀጣይ ዓመታት ኮሌጃችን በሚኖረው በራሱ ስፍራ ላይ እነዚህን የመሳሰሉ አባቶቻችንን በመንከባከብ ለትውልዱ የሚባረክበትን አገልግሎት እንደምንጀምር ከእግዚአብሔር ጋር እርምጃ ላይ ነን። ከዚህም ጋር ተያይዞ ከ2013 ዓመተ ምህረት ጀምሮ የምስራችን ወንጌል ለትውልድ ለማድረስ ሲሉ ብዙ ዋጋ የከፈሉ አንጋፋ የወንጌል አርበኞችን በመላው ሀገሪቱ ከሚገኙ ወንጌላውያን አብያተ ክርስቲያናት ውስጥ አወዳድሮ በመምረጥ ምሳሌነታቸው ለትውልድ እንዲተላለፍ በማሰብ በሀገራችን በአይነቱ የመጀመሪያ የሆነ በወንጌል አገልግሎት ዘርፍ የክብር ዶክትሬት ዲግሪ መስጠት ጀምረናል። በዚህም መሰረት በዛሬው ዕለት በሚደረገው የኮሌጁ የተማሪዎች የምረቃ ስነ ስርዓት ላይ የክብር ዶክትሬት ዲግሪ ለመስጠት በእጩነት የሚቀርቡትን የወንጌል አርበኞች ለመምረጥ በመላው ሀገሪቱ ላይ ጥሪ ቀርቧል። ሆኖም ከተለያዩ የሀገሪቱ ክፍሎች ከተሰበሰቡት ከ40 በላይ ከሚሆኑ የወንጌል አርበኞች ታሪክ መካከል በሚያመልኩባቸው ቤተክርስቲያናትና በቅርበት ከሚያውቋቸው ግለሰቦች የተሰበሰቡትን የአገልግሎት ዘመን ታሪካቸውን የሚገልጡ
የጽሁፍ ማስረጃዎችና የሰዎች የምስክርነት ቃል ሰብስቦ በጥልቀት ከመረመረ በኋላ ለሽልማት የሚታጩትን ሁለት የወንጌል አርበኞች መርጧል። እነሱም መጋቢ ዮሐንስ ባሰና እና ወንጌላዊ አስፋው ደምሴ መሆናቸውን ሳበሰብ ከፍተኛ ኩራት ይሰማል። በመቀጠል ሁላችንም ከመቀመጫችን ቆመን የመጋቢ ዮሐንስ ባሰናን የአገልግሎት ታሪክ እናደምጣለን። መጋቢ ዮሐንስ ባሰና ወደ መድረክ ይመጣሉ። በታላቅ ክብር ተቀበሏቸው። ባሰና ሚያዚያ 23 ቀን 1940 ዓመተ ምህረት በወላይታ ተወለዱ። በ1960 ዓመተ ምህረት ጌታን እንደግል አዳኛቸው አድርገው የተቀበሉ ሲሆን በዚሁ ዓመት በሕመም ላይ ሳሉ ጌታ ተገልጦ ድምፁን እንዳሰማቸውና እሳቸውም እሺ ብለው ለሰሙት ድምፅ በመታዘዝ ከጊዜያን ጊዜ ጀምሮ በእምነታቸው እንደበረቱና የእርሱም አገልጋይ እንደሆኑ ታሪካቸው ይናገራል። መጋቢ ዮሐንስ ጌታን ካመኑ በኋላ ቀን ቀን በወላይታ ሶዶ ኤስአይኤም ሚሽን ጣቢያ በመጽሐፍ ቅዱስ ትምህርት ቤት እየተከታተሉ በማታ ማታ ፕሮግራም ደግሞ የቀለም ትምህርታቸውን በትጋት በመከታተል ከመጽሐፍ ቅዱስ ትምህርት ቤት በዲፕሎማ በቀለም ትምህርት ደግሞ ሁለተኛ ደረጃን ተምረው አጠናቀዋል። የደርግ መንግስት ቤተክርስቲያንን ሲዘጋ በስደት የተበተነውን የእግዚአብሔርን ሕዝብ ያለ ደሞዝ ያለ ድጋፍ ያለ ድጎማ ቀንና ሌሊት ደከመኝ ሰለቸኝ ሳይሉ አገልግለዋል። ብዙ ወጣቶችንም በጋሞ፣ በወላይታ፣ በሲዳማ፣ በከምባታ፣ በሃዲያ፣ በጉራጌ አካባቢ፣ በአረሲ፣ በባሌ ጎባ፣ በቦረና አካባቢ ለዛሬዋ ለቤተ ክርስቲያንና ለመንግስት የሥራ ኃላፊነት በማብቃት ታማኝ ደቀ መዛሙርትንም አፍርተዋል። በኢትዮጵያ ቃለ ሕይወት ዋናው ጽሕፈት ቤት ተንቀሳቃሽ የወንጌል አገልግሎት ክፍል አስተባባሪና ጸሐፊ በመሆን በሰሜን በደብረ ብርሃን፣ በኮምቦልቻ፣ ደሴ፣ ቦሩ ሜዳ፣ መሀል ሜዳ፣ ጎንደር፣ ማይጨው፣ አላማጣ፣ መቀሌ፣ ፓዌ፣ ዳንግላ፣ ጋምቤላ፣ ጂማ፣ አጋሮ፣ ጭራ፣ ቦንጋ፣ ቤንች ማጂ፣ ሚዛን ተፈሪ፣ መሀል አገር በደቡብ አካባቢዎች ላይ የቤተክርስቲያን መሪዎችን፣ መጋቢዎችን፣ ወንጌላውያንን፣ የወጣት መሪዎችን፣ የሴት ህብረት መሪዎችን በማሰልጠን በማስተማርና በመንፈሳዊ መነቃቃት ሪቫይቫል በማድረግ ከሌሎች አገልጋዮች ጋር በመሆን ፍሬያማ አገልግሎት አገልግለዋል። በአገልግሎት ዘመናቸው ያካበቱትን እውቀትና ጌታ ያስተማራቸውን በማዋቀር ትውልዱ እንዲማርበት በማሰብ ዘመኑን ዋጁ በሚልና መድብለ ስብከት የተባሉ ሁለት መንፈሳዊ መጽሐፍትንም አበርክተዋል። በሲዳማና በወላይታ ወንድማማች ህዝቦች መካከል የተከሰተውን አለመግባባትና ግጭት በሰላማዊ መንገድ ለመፍታት እንዲፈታ ለማድረግ ከመንግስትና ከህዝብ በተሰጣቸው ኃላፊነት መሰረት በአጭር ጊዜ ውስጥ እርቅና ሰላም እንዲወርድ በማድረግ ለመታረቃቸው ምክንያት ከሆኑ የሀገር ሽማግሌዎች መካከል አንዱ ናቸው። መጋቢ ዮሐንስ ባሰና ለትውልዱ መልካም ምሳሌያቸውን በመጠበቅ በአሁኑ ሰዓት ከ4000 ምዕመን በላይ በሚገኝበት በወላይታ ሶዶ ስታዲዮን ቃለ ሕይወት ቤተክርስቲያን በዋና መጋቢነት በማገልገል ላይ ይገኛሉ። መጋቢ ዮሐንስ ባሰና በጥቅሉ
የእግዚአብሔርን መንግስት ለባለፉት 55 አመታት በታማኝነት አገልግለዋል። ታላቅ ጭብጨባ ይገባቸዋል። ምስጋና ለረዳቸው ጸጋና ገዛላቸው አብራቸው ለቆመ ጌታ ክብር አምጡለት። ሽልማታቸውን አቅርቡልኝ እባካችሁ። ከዚህ በመቀጠል የመጋቢ ዮሐንስ ባሰና ባለቤታቸውን እንፈልጋለን። ታላላቅ ልጆቻቸው ወደዚህ እንዲመጡ በክብር ሸኙልን። የእሳቸው ይህ የላቀ ውጤት እግዚአብሔር የረዳቸው በጸጋው የሆነ ቢሆንም ቤተሰቦቻቸው የራሱ የሆነ አስተዋጽኦ አለውና ባለቤታቸው ወደዚህ እንዲመጡልኝ የባኮትን የመጋቢ ዮሐንስ ባሰና የዶክትሬት ዲግሪ ወጃ ይካሄዳል። መጋቢ ዮሐንስ ባሰና ለአገልግሎት ጥሪያቸው አዎንታዊ ምላሽ በመስጠት አንደኛ፣ ለባለፉት 55 ዓመታት ጉልበታቸው ሳይዝል ሳይታክቱና ሳይደክሙ እግዚአብሔር በሰጣቸው ጸጋ በብቃትና በጥንካሬ በድንበር የለሽ አገልግሎታቸው በሀገራችን ኢትዮጵያ ቤተክርስቲያን ላይ ላደረጉት የጎላ አስተዋጽኦ፣ ሁለተኛ፣ ባሳዩት ትጋትና ምሳሌያዊ የክርስትና ሕይወት አርአያነት፣ ሶስተኛ፣ ከግማሽ ምዕተ ዓመት በላይ ሲያስተምሩ የቆዩትን ጤናማ አስተምሮት አይቶና መዝኖ የገሊላ ኢንተርናሽናል ሴሚናሪየም አስተዳደር የበላይ ጠባቂ ቦርድ ለመጋቢ ዮሐንስ ባሰና ዛሬ ሚያዝያ 15 ቀን በጌታ ቀን ዛሬ ሚያዝያ 15 2014 ዓመተ ምህረት ወዳጅ ዘመዶቻቸውና የአገልግሎት ጓዶቻቸው በተገኙበት የክብር ዶክትሬት ዲግሪ በወንጌል አገልግሎት ዘርፍ ሰጥቷቸዋል። ታላቅ ለታ ጭብጨባ ይገባል። ታላቅ ለታ መጋቢ ዶክተር ዮሐንስ ባሰና እንኳን አደረሰዎት። ዶክትሬት ዲግሪያቸው ላይ የኮሌጁ ባለስልጣናት ፈርመውና አትመው አቅርበዋል። ይህንን የክብር ዶክትሬት ዲግሪ የሚሰጡልን የገሊላ ኢንተርናሽናል ሴሚናሪ የዳይሬክተሮች ቦርድ ምክትል ሊቀመንበር ዶክተር ብርሃነ መስቀል አመዴ የክብር ዶክትሬት ዲግሪያቸው እንዲሰጡልን እንጠይቃለን።
መጋቢ ዮሐንስ ባሰና በድጋሚ እንኳን ደስ አለዎት። ቤተሰቦቻቸው እንኳን ደስ አላችሁ። እናንተም እኛም የነሱን አርያ ተከትለን ወደፊት እንደምንሄድ እግዚአብሔር ጸጋ እንዲበዛልን አሜን። እናመሰግናለን መጋቢ ዮሐንስ ባሰና ተመልሰው ጉባኤውን የሚባርኩበትን እድል እንሰጥዎታለን። ተመልሰው ጉባኤውን ይባርኩልናል። እንኳን ደስ አላችሁ። መልካም ጊዜ ይሁንላችሁ። እጅግ በጣም የምንወዳቸውና የምናከብራቸው የባሌው ጀግና የወንጌል ገበሬ ወንጌላዊ አስፋው ደምሴ ወደ መድረክ ይመጣሉ። በታላቅ ደመቅ ባለ ጭብጨባ ሸኙልን። በመቀጠል የወንጌላዊ አስፋው ደምሴን የአገልግሎት ታሪክ አቀርባለሁኝ። ወንጌላዊ አስፋው ደምሴ በ1934 ዓመተ ምህረት በአርሲ ክፍለ ሀገር ተወልደው በዚያም ባሌዎስ ከወላጆቻቸው ጋር በጊንር ከተማ ሳሉ በ1955 ዓመተ ምህረት ወንጌልን በማመን በጊንር ከሚገኙ ሚሽነሪያን ጋር በአስተርጓሚነት ተቀጥረው ይሰሩ ነበር። በዚያን ጊዜም ሚሽነሪያኑ ለወንጌል አገልግሎት ጥሪ እንዳላቸው ተረድተው ስለነበር በ1958 ዓመተ ምህረት በፈረንጆቹ ጥያቄ በዱራሜ መጽሐፍ ቅዱስ ትምህርት ተልከው ለሁለት ዓመታት ያህል የመጽሐፍ ቅዱስ ትምህርት እንዲማሩ አድርገዋል። በዚያም ወደ ጊንር ተመልሰው ከሚሽነሪያኑ ጋር የወንጌልን አገልግሎት ቀጥለዋል። ወንጌላዊ አስፋው ደምሴ በዱራሜ የመጽሐፍ ቅዱስ ትምህርት ከተመረቁ ከ1960 ዓመተ ምህረት ጀምሮ ሙሉ ጊዜያቸውን በመስጠት የወንጌል አገልግሎት ላይ ተሰማርተው በታማኝነትና በትጋት ከሚሽነሪያን ጋር በማገልገል ሳሉ በ1968 ዓመተ ምህረት በኢትዮጵያ በተከሰተው የመንግስት ለውጥና የፖለቲካ ሁኔታ ነጭ ሚሽነሪያን አገር ለቆ እንዲወጡ ሲደረግ ወንጌላዊ አስፋው ደምሴ በጊንርና አካባቢ ያለውን የወንጌል አገልግሎት ሙሉ ለሙሉ ተረክበው በብዙ ተቃውሞና ስደት ውስጥ ማስቀጠል የቻሉ ታላቅ ባለውለታ ናቸው። በደርግ ዘመን በነበረው ጸረ እምነት የመንግስት ፖሊሲ ምክንያት ብዙ ችግር፣ መከራና እንግልት ውስጥ አልፈዋል። አጨብጭቡላቸው። በዚያም ከፍተኛ ተቃውሞ በነበረበት ወቅት በባሌ ውስጥ ሳትዘጋ የቆየችና ለብዙዎች መጠለያ የሆነች ብቸኛዋ ቤተክርስቲያን የጊንር ቃለ ሕይወት ቤተክርስቲያን ነበረች። ወንጌላዊ አስፋው ደምሴ በሶማሌ ጦርነት ወቅት በስልጣን ላይ በነበሩ የጦር ጀነራሎች ዘንድ ጴንጤ ወደ ጦርነት አይሄድም የሚል እሳቤ በስፋት ይነገር ስለነበር እውነቱን ለማረጋገጥ ወንጌላዊ አስፋው ደምሴ ተጠጥተው ተጠይቀው ነበር። እሳቸውም ሀገር ለመከላከል መዋጋት የዜግነት ግዴታ መሆኑን በመግለጽ ወደ ሶማሌ ጦርነት ለመዝመት በመታዘዝ ፈጽመውታል። ወንጌላዊ አስፋው ደምሴ ለባለፉት 55 የአገልግሎት ዓመታት በጊዜው ያለ ጊዜው በእምነታቸው በመጽናት በታማኝነትና በታዛዥነት ጊዜና ቦታ ሳይወስናቸው ጌታን አገልግለዋል። በአገልግሎታቸውም ለበርካቶች ለነፍሳቸው መዳን፣ ለስጋቸው ፈውስ እንዲያገኙ አግዘዋል። በዚህም በርካታ አብያተ ክርስቲያናት ከመትከላቸው ባሻገር እጅግ ብዙ አገልጋዮችንም
አፍርተዋል። ድንበር የለሽ በሆነ አገልግሎታቸው ታላላቅ የወንጌል ሥራዎችን የሰሩ ታላቅ ጀግና ቢሆኑ በባሊና አካባቢው ያለ ረፍት ባደረጉት ተጋድሎ ግን የክርስቶስ ኢየሱስ ወንጌል የግላቸው እስከሚመስል ድረስ ብዙ ስም ይወጣላቸው ጀግና የክርስቶስ ወታደር መሆናቸውን ስለሳቸው በመጽሐፍ ታትሞ ለንባብ የበቃው ብዙዎችን ያነጸ ያለው የግል ታሪካቸው ያስረዳል። ወንጌላዊ አስፋው ደበሴ ለባለፉት 55 ዓመታት እስከ አሁንም ድረስ በጽናት እያገለገሉ ይገኛሉ። የወንጌላዊ አስፋው ደምሴ ባለቤታቸውና ልጆቻቸውን ወደዚህ ጠራለሁ። ለከብ ተቀበሉልኝ። ይህን ሁሉ የረዳው የእግዚአብሔር ጸጋ ቢሆንም ቤተሰቦቻቸው ደግሞ ሁሉ አስተዋጽኦ ይኖራቸዋልና ደመቀ ባለ ለከብ ተቀበሉልኝ። ይህ የክብር ዶክትሬት ዲግሪ ግለሰቡ ቤቱ ቁጭ ብሎ የተሰራለት አይደለም። 55 ዓመት ሙሉ ደከመኝ የለም ሰለቸኝ የለም እነከሌ ይሄንን አርጓል እኔስ ተብሎ የሚተው ነገር አይደለም። እንደኛ ጊዜ በተመቻቸው ሁኔታ ሳይሆን እጅግ ብዙ ዋጋ በሚያስከፍሉ ሁኔታዎች ውስጥ 55 ዓመት ቤተሰቦቻቸው ባለቤታቸው ልጆቻቸው እንኳን ደስ አላችሁ። እንኳን እግዚአብሔር ረዳችሁ። እንኳንም ከሳቸው ተወለዳችሁ። በመቀጠል የወንጌላዊ አስፋው ደምሴ የክብር ዶክትሬት ዲግሪ እወጃ። ወንጌላዊ አስፋው ደምሴ ለአገልግሎት ጥሪያቸው አዎንታዊ ምላሽ በመስጠት አንደኛ ለባለፉት 55 ዓመታት ጉልበታቸው ሳይዝል ሳይታክቱና ሳይደክሙ እግዚአብሔር በሰጣቸው ጸጋ በብቃትና በጥንካሬ ድንበር የለሽ በሆነው አገልግሎታቸው በሀገራችን ኢትዮጵያ ቤተክርስቲያን ላይ ላደረጉት የጎላ አስተዋጽኦ፣ ሁለተኛ ባሳዩት ትጋትና ምሳሌያዊ የክርስትና ሕይወት አርአያነት፣ ሶስተኛ ከግማሽ ምዕተ ዓመት በላይ ሲያስተምሩ የቆዩትን ጤናማ አስተምሮት አይቶና መዝኖ የገሊላ ኢንተርናሽናል ሴሚናሪየም አስተዳደር የበላይ ጠባቂ ቦርድ ለወንጌላዊ አስፋው ደምሴ ዛሬ በጌታ ቀን ሚያዝያ 15 2014 ዓመተ ምህረት ወዳጅ ዘመዶቻቸውና ጓዶቻቸው በተገኙበት የክብር ዶክትሬት ዲግሪ በአገልግሎት ዘርፍ ሰጥቷቸዋል። በጣም እልልታ ጭብጨባ እፈልጋለሁ። እልልታ ጭብጨባ፣ እልልታ ጭብጨባ። ወንጌላዊ ዶክተር አስፋው ደምሴ እንኳን ደስ አለዎት። ለሰዎቻቸው እንኳን ደስ አላችሁ። እንኳን እግዚአብሔር ረዳው። ያንን የመከራ ጊዜ አሳልፎ ዛሬ ለዚህ ክብር ስላበቃው የክብር ባለቤት እግዚአብሔር ይመስገን። እንኳን ደስ አለዎት። ሰይጣን ቢሮ ደስ ይለኝ ነበር ይሄንን እንዲያይ።
የምንወደውና የምናከብረው ዶክተር ዳለሳ ቡልቻ ወደዚህ ጋብዘህና ለወንጌላዊ ዶክተር አስፋው ደምሴ ኮሌጁ ፈርሞና አጥሞ ያዘጋጀው የክብር ዶክትሬት ዲግሪ እንድትሰጥልን እጋብዛለሁ። ወንጌላዊ ዶክተር አስፋው ደምሴ 5 ደቂቃ የንግግር ጊዜ ሰጣለሁ። በመቀጠል ወንጌላዊ መጋቢ ዶክተር ዮሐንስ ባሰና ቀጥለው ጉባኤውን ይባርኩልናል። ታንኪዩ። ሃያሉ እግዚአብሔር ስሙ የተባረከልን ይሁን። ክብር ለእግዚአብሔር ይሁን። በአጠቃላይ በዚህ ይስፍራ የጌታችን ኢየሱስ ክርስቶስን ሂዱ ወንጌልን ስበኩ ብሎ ያለውን አደራ ለማሰጸም ምንም እንኳን ታሪኩን በውስጥ ባላቅም በአንድ ጊዜ ተመረቁትን ነዘን አይቻለሁና ይሄ ቦታ አጋጣሚ ጊዜ አልተገኘም። እግዚአብሔር ያውቀዋል። ይሄንን ስፍራ ከዚህ የበለጠ የወንጌል ለወንጌል የሚሰለፉት ሰዎች እግዚአብሔር እንዲያነሳ በዚህ ቦታ ያለውን ተንዳሮት እግዚአብሔር እንዲባርክ በጌታ በኢየሱስ ክርስቶስ ስም እባርካለሁ። ጌታ ስሙ የተባረከ ይሁን። ለዚህ ጉዳይ ብላችሁ ከባሌ መጣችሁ መንፈሳዊ ልጆቼ ከተለያየ ቦታ የመጣችሁ አላችሁ። እንደገና በዚህ ትምህርት ቤት ለአመት ሙሉ እና ስታስተምሩ ደፋ ቀና አላችሁ መምህራኖች እንኳን እግዚአብሔር ለዚህ አደረሳችሁ። እንኳን እናንተ እግዚአብሔር ዶንጌ አገልግሎት ያደረሳችሁ ጌታ ይባርካችሁ። ጌታ ስሙ የተባረከ ይሁን። እኔንም ማታቁን ወንጌላዊ አስፋው እባላለሁ። የመጣሁትም ከባሌ ዞን ከጊንር አውራጃ ነው። የጊንር አውራጃ ማለት በጣም ጠረፍ ላይ በጂኦግራፊ አቀማመጥ ወደ ጠረፍ ላይ ነው። ለሶማሊያ የሚቀርብ ነው። እግዚአብሔር ደግሞ እኛን በኢትዮጵያ ምድር ላይ አምላካችን ወንጌልን ሰምተን ቅድም እንደተባለው ለወንጌል ደግሞ እኛ ምንም ማናቀውን እንደ መርዶክዮስ የተረሳ ነውን የሱ መሳሪያ አድርጎናልና እናመሰግናለን ጌታ። ጌታን አከብረዋለሁ። በጣም ደስ ካለኝ ነገር አንዱ በህይወት ኖሬ ብዙ የተለያዩ ሁኔታዎችን አልፌ ከአፈር በታች ሳልሆን በህይወት ኖሬ ለአገር ከሚጠቅሙ ወንድሞችና እህቶች ጋር በዚህ ለሰባት ዓመታትና ከዚያ በላይ ከደከማችሁት ጋር በመካከላችሁ ተቀላቅዬ ለዚህ ክብር መመጣት ጌታዬን አከብረዋለሁ። ወንጌላዊ ዶክተር አስፋው በመሸለሙ ከራሴ ይልቅ ደስ ብሎኛል። አብረን በነበረበት አካባቢ ተመላልሰናልና ጋሽ አስፋው እንኳን ለዚህ ያደረሰ እላለሁ። በየአካባቢያችሁ በየቤተ እምነታችሁ ስለ ክርስቶስ ወንጌል ብዙ የደከሙ ቀደምት የወንጌል አርበኞች ስላሉ እነሱን ጠይቋቸው፣ አገልግሏቸው፣ ከነሱ ቡራኬ ተቀበሉ። ለልጅ ልጆቻችሁና ለቤተ ክርስቲያናችሁ በረከት ይሆናል ለማለት ወዳለሁ። አመሰግናለሁ። ጌታ ኢየሱስ ይባርካችሁ። መጋቢ ዶክተር ዮሐንስ ባሰና በእውነት ትምህርት ቤቱን ምን እንደማደርግ አላውቅም፣ ግን እዚህ የቆሙ ሰዎች የአስር ልጆች አባት ነኝ። የአስር ልጆች የሀያ ልጆች አያት ነኝ። ግማሹ ነው እዚህ የተገኘው በስራ ምክንያት ይራቋል። እኔ ባልችል በዚህ ትምህርት ቤት
ልጆች የልጅ ልጆች እንዲማሩ አበረታታለሁ። ራቴዎች አመሰግናችኋለሁ። እግዚአብሔር ጸጋውን ያብዛላችሁ፣ ጥበቡ ማስተዋሉን ይጨምርላችሁ። በእናንተ ጸጋ ሌሎች ይጠቀሙ።